هلو يا نفكر من هنا انت سرا ادلم اندي قوي انت يا ورا مندنا متوارا انت سرا يورا እንተነ የፍቅር ምናምን እናልንስ ገኒ ቋንዲ ተረጋጋ አጋጣሚ ጓደኛ ይደውላ ነው ፈጠነው ስራ ነው ስራ ስራ ስኮ ነው አራና በእናት ወይ ስራ እንስራ አንላ ስራን እንሰራ አይደል እንዴ ወይ ስራ እንስራ በቃ ዝም በይ እንዴ ስራ እንዴ ከቤት ምን ወጣው በቃ ሐሳቤ ነው ራስኩ አስተፋሽ ምንድነው ሐሳብ የሚጠፋው ልክ ካለ ተደይደቀንና የኒ ቆንጆ የኒ ፍቅር በቃ ሻውሬ እሱ መፍትነው እኮ አዩ አሁን ስልክ እኮ በማል ስራ ነው እኔ ስንትና ስንት አቋጥነን ምን ወጣው እኮ አለው አረ በእናትሽ ተይ እንጂ ወይ የፍቅር ወይ አንተ እኔ ፍቅራት በልዝ ጋር ውጭ ብለ ምን አይነት ዶማ ነው በመድሃኒያ ነው ያስጠላ ስራ ነው አይደል እየተማታሽ ቆይ እንኳን እረግጣለሁ ገና ቆይ እሺ ፍቅር ደውልሻለሁ ቆይ ቆይ አረ ገኒ በጌታ ቆይ ቆይ ሃናናት እኮ ስራችንን አክብረን ስራ ነው ቆይ ወጥ እኮ ነው ጓደኛዬ እኮ ነው ደወለች ምን ችግር አለ ይደርሳል አይደል ቪዲዮ ይደርሳል አይደል ሂድና ዛውራ በቃ ቪዲዮ ይደርሳል እኮ ምን ችግር አለ እኔ ፊት አንድ ነገር ወላ አብርሽም ሆንኩ ወላ አንተም ሆናችሁ ስልክ 5 ሳንቲም እንድታወራ አልፈልግም ስራ ከመጣችሁ ስራችንን አክብረን እኔ ማን ስንት ሳይለንት አርገ እኔ ስልኬን እኮ አሮብላለ ዘግቼ ነው አየር ላይ አርገ ነው ቪዲዮ ልሰራ መመጣ ማለት ነው ማው እና አሮብላ ስራ ያኪዬ እንድነው አይ ቀዝጋ አረ ተረጋጉ ዝጋ በቃ ወይ በቃ ዝጋውና ብሬ እናውራኛ ዝጋ በቃ ማንም አይድ ዝጋው በቃ አስኪ ታይ ስራ ነው ዝጋው ምን ሆነሽ ነው ግን በቃ ዝጋ ዝጋና ቪዲዮ መስራ ከሆነ ስራ ማሰራ ከሆነ ወደ ቤት ዛሬ ምን ሆነሽ ነው ግን ምንም ስልኪን ዘበርሽ አታወራም አንቺ ታይ ወጥሽ ወጥሽ ነበር አይደል እንዴ ምንድን ነው አንቺ ግን አታወራም ማርያምን አታወራም በቃ ልቀቅ ልላ ልቀቅ ልላ በቃ አታወራም ምን ስራ ቪዲዮ ማንንም አታወራም አይገርም በቃ እሺ ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ ያኪየም ደህና ናት ዛሬ እንግዲህ ከያኪ ጋር ተገናኝተናል ማለት ነው አንድ ቪዲዮ ልንሰራ ነው ፕራንክ ነው ቪዲዮው ፕራንክ የምትደረገው ደግሞ ሀንቾ ናት yes ዛሬ እንግዲህ ከሷ ጋር ያለው ነገር ማየት ነው ቆርጦ ተነስተውላታል ይገርመው ራሱን ያን ካንቺ ጋር ቀድመን በመገኘናችን ምትቀና ራሱ ይመስለኛል ትንሽ የሆነ አለ አለ መቻል አዎ መቻል ነው እንጂ ቀድመን በመገናኘታችን ራሱ ምንድነው ምናምን ነው የምትለውና እንግዲህ ዛሬ ሁለታችን በመገናኘታችን ብቻ ሳይሆን በየመሃሉ አብሪኮ እንዲደውል አድርገናል አብሪኮ ይደውላል ስልክ እንግዲህ አብሪኮ ያኪ እኔ ነኝ ተገናኘነው እሷ ከኋላ እየመጣች ነው ስለዚህ አብሪኮ ተደብቋል አልመጣም ነው ምንለው አብሪኮ አልመጣም ነው ምንለው ግን አብሪኮ እንዲደውል ነው ምናደርገውና የኔ ፍቅር ይያልኩኝ አወራለሁ ማለት ነው ፍቅረኛ እንደደወለች አርጊ አክት ያደረኩኝ ስልክ አወራለሁ ማለት ነው አንቺ ደግሞ በደም እንትን ታርጊያለሽ ታዋክብያለሽ ታጋግያለሽ ስትናደድ ማምስ ተቆጣ ምን ችግር አለ ያወራ እንጂ እንዴ ፍቅረኛው ከሆነች እንዴ ፍቅረም እኮ ስራ እኮ ነው እንዳትመታኝ አረ አትመታሽም እንደዛ ያርሽ በደም እንትን ታርጊያለሽ ስለዚህ እየመጣች ነው ካሜራው ይደበቃል እንግዲህ አዎ ሬዲ ሬዲ እንሁን ለነገሩ ካሜራው ባይደበቅም እዚጋ ካሜራውን አርገን ፕሮግራም እየሰራን አርገን ነው ምንሰራው ካሜራው አይደበቅም እንደውም ካሜራውን ሳንደብቅ ፕሮግራም እየሰራን እንደውም በዛው ፕሮግራም እንስራ ቪዲዮ ተሮ እንስራ ምናምን ስለምትል በዛው እንደውም ያናደዳት ካሜራው ሳይደበቅ ነው ስለዚህ ይሄን እናቆመውና እንዳዲስዋ ስመጣ እንዳዲስ እንጀምራለን ማለት እየቀረጽን አንጠብቃት ካሜራውን እናቆምና አሷ ስመጣ እንዳዲስ እንጀምራለን ስለዚህ ውድ የኢትዮ ብርሃን ሚዲያ ቤተሰቦች እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ሁኑ ያንቹ ንዴት ብስጭት እና ያለን ማለት ነው በባለፈው አብሪኮን አናድጀው ነበር ዛሬ ደግሞ ያንቹ ተራን አብራችሁን ቆዩ አብራችሁን ቆዩ መልካም ጊዜ ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ እሺ እኔን ቪዲዮ እንስራና ከዛ ደግሞ ያንቺንም ያኪን እንሰራለን ማለት ነው አብርሽ ዛሬ ሰላም ሰላም አብርሽ አልመጣም እስከዛው እየሰራን እንጠብቀው ብለን ነው ምንድነው ዛሬ ደግሞ ምንድነው ሐሳብ ዛሬ ዛሬ የሆነ አንዳንድ ነገሮችን ማውራት ነው አይደል ያኪ ያስ አንዳንድ ነገሮችን እንት ያዘና የሚያደርጉ ነገሮችን በየማሉ ጣል ያረክሽ እስኪ መጀመሪያ ሰላም ባያችሁ ቤተሰቦችን አራማኛል ሰላም ሰላም ይብራኑ ቤተሰቦች እንዴት ናችሁ ሁሉ ሰላም ሁሉ መልካም በአገር ውስጥም ያላችሁ በውጭም ያላችሁ እንዴት ናችሁ እኛ ጋር ሁሉ ሰላም ሁሉ መልካም ነው ሞቀሽ እና እንዴት ናችሁ ሁሉ ሰላም
አብራችሁ ቆዩ ከምርጥ ፕሮግራም ጋር እንግዲህ የዛሬ የራስ ጉዳያችን በገጠር ያሉ የሆነ ጊዜ የገጠር ሰርግ ቪዲዮ ለቅቄ ነበርና በዛ ጉዳይ በጣም ሰው ወዱታል። ስለዚህ የገጠር ህይወት የገጠር ትዳር እንዴት ነው እንትን ሚለው ሚለውን ነገር ነው ዛሬ በደንብ በመናወራው። አንቺም ታቋዋለሽ ስለ ገጠር እንትን ገጠር ሲጋቡ እንዴት ነው? ከተማ ላይ ሲጋቡ እንዴት ነው? ዲፈረንሱ ትክክለኛ ፍቅር ያለው ገጠር ነው ወይስ ከተማ የሚለው ነገር ነው ምናወራው ማለት ነው ዛሬ። ስልክ ተደወለ። እንትን ሳላረገው ወይ ፍቅሬ ናት የደወለች። ምንድን ነው አንተ ደግሞ ስራ እየሰራ ነው እንዴ ፍቅሬ ምናምን የምትለው? አረ ቆይ እንጂ ላውራንች እንዴ። ሄሎ የኔ ፍቅር ምን ሆነ ነው አንተ ስራ አይደለም እንዴ? ቆይ አንዴ ያውራ። ምንድን ነው የምታወራው አንተ? ስራ እየወራ እንትን ነው የፍቅር ምናምን ላል እንዴ? ግን ይቆ አንዴ ተረጋጊ። እየተማታሽ ቆን ቆጭ እናት ብርሃኑ እኔ እንደዚህ አይነት ነገር አትበቃ። ቆይ አንዴ እንዴ ስራ እየሰራ መታሽኝ እኮ አንተ። እኔ እያለሁ ማንንም አታገባም አይገርም እንዴ? ልንገር እቀጭልኝ እንድታቅ ፈልጋለሁ። እኔ ቁጭ ብዬ ሰርግ የኔ ፍቅር ምናምን ማለት አስፈላጊ አንድ ጊዜ ስራ የስራ ጉዳይ ነው እንዴ? ስራ ተናው ወይ ሻኒ ቆይሽ እሺ ተይው በቃ እሺ እሺ በቃ አንተ ምን ነው ሁሌ ስር ልክ እንዴ ስለ ሃኒ ምን ሆነሽ እንዴ? እኔ ፍት እንዲህ አይነት ነገር እንዳትሆን እሺ። አሁን ተረጋጊና ስራችን እንስራ እሺ በቃ ስራችን እንስራ እሺ በቃ ስራ ልንሰራ ነው የምንወጣው እኮ ታዲያ በቃ ህይወቴ እኮ ነው የኔ እኮ ከዚህ ስራ በላይ እኮ ልክ ካሜራ ተደቅኑና ይሄን ፍቅር ይሄን ያላያትን ያላጣጣምካትን ማለት ነው። ይቅርታ ቤተሰቦቻችን፣ ይቅርታ እንግዲህ በአጋጣሚ ጓደኛዬ ደውላ ነው። ተፈጠነው ስራ ነው ስራ እስኮ አረ ሃና በእናትሽ ወይ ስራ እንስራ አንላ ስራ እንስራ አይደል እንዴ? ወይ ስራ እንስራ በቃ ዝም በይ እንዴ። ስራ እንስራ አይደል እንዴ ከቤት የምንወጣው? በቃ ሀሳቤ ነው ራስ እኮ አስጠፋሽ። ምንድነው ሀሳብ የሚጠፋው? ልክ ካሜ ተደይደቀንና የኔ ቆንጆ የኔ ፍቅር በቃ ሻውሬ ማንቺ ስራ ነው አይደል አውሪ ማ ያኪ ያውሪ በቃ ያኪ መጀመሪያ ቆይ አንዴ ስራ ነው እንዴ? ቆይ አንዴ ተረጋጊና እሱ መብት ነው እኮ። አይው አሁን ስልክ እኮ በማል ስራ ነው። እኔ ስንትና ስንት አቋርጠን ነው የምንመጣው እኮ አለው። ኧረ በእናትሽ ተይ እንጂ ወይ የፍቅር ወይ አንተ የኔ ፍቅር አትበል እዚህ ጋር ቁጭ ብለህ። ምን አይነቱ ዶማ ነው በመድኃኔዓለም ሲያስጠላ። ስራ ነው አይደል? እየተማታሽ እኮ እንኳን እረግጣለሁ ገና። ቆይ እሺ ፍቅር እደውልልሻለሁ። ቆይ ቆይ ኧረ ገኒ በጌታ ቆይ በእናትሽ። ሃና ናት እኮ ሃና ናት። በቃ አትናደጅ፣ እሺ አትናደጅ፣ ችግር የለውም። እንዲህ ለምን ትናደጃለሽ? እንደዚህ ግን አይደረግም። ስራ ነው አይደል? ስራ ብለን ነው አይደል ወጣነው? ስራ ነው ሃና፣ እየተናደጅ ነው። ፍቅር ማለት እዚህ አይደና በልሽ። እና አትናደጅ፣ አንቺም አትናደጅ። እንዲህ አብርሽ፣ እንዲህ ሁለታችሁም ለምን ትናደጅ? ጨውብኛላችሁ እንዴ? እንዴ ምን አይነት ነው ታዲያ? ካሜራ ተደቅኖ ሌላ ሌላ ወሬ እኮ። ቆይሽ ቆይሽ፣ እደውልልሻለሁ። ቆይ እደውልልሻለሁ። ቆይሽ፣ እሺ። ጭራሽ እየተማታችሁ ነው። ኧረ ያኪ ዝም ብለሽ ትስቂያለሽ። ምን ላድርግ? አይ እኔ ደንግጬ ነው። አንዬ ቃል ነው አይደለም። ዝም በይ። አንቺ የመጣሽው ትናንትና ነው አይደለ? እሱ ሁሉ ጊዜ ነው በቃ ካሜራ ደቅኖ የእኔንትን ስራ ብለን እስከመጣን ድረስ ስራችንን አክብረን ስራ ምንም ቆይ ወጥ ይኮን ጓደኛዬ እኮ ነው የደወለችኝ። ምን ችግር አለ? ይደርሳል አይደለ? ቪዲዮ ይደርሳል አይደለ? ሂድና እዚያ አውራ በቃ። ቪዲዮ ይደርሳል እኮ ምን ችግር አለው? እኔ ፊት አንድ ነገር ወላ አብርሽም ሆንክ ወላ አንተም ሆናችሁ ስልክ 5 ሳንቲም እንድታወራ አልፈልግም። ስራ ከመጣችሁ ስራችንን አክብረ እኔ ማን ስንት ሳይለንት አድርጌ እኔ ስልኬን እኮ አውሮፕላን ላይ ላይ ዘግቼ ነው አየር ላይ አድርጌ ነው ቪዲዮ ልሰራ የምመጣው ማለት ነው። ማው እና አውሮፕላኗን እና ይኸውልሽ ያልፈ ስልክ ይኖራል ምንድን ነው በቃ እንዲህ አይነት ነገር አልፈልግም። ኧረ ዛሬ ቀን ስራ ያኪዬ ምንድን ነው ዝጋ። አረ ተረጋጉ። ዝጋ በቃ ወይ በቃ ዝጋውና ብሬ እናውራኛ። ዝጋ በቃ ማንም አይደል። ዝጋው በቃ እስኪ ታይ ብራኑ ዝጋው። ምን ሆነሽ ነው ግን? በቃ ዝጋ ዝጋና ቪዲዮ የምሰራ ከሆነ ስራ፣ የማሰራ ከሆነ ወደ ቤት። ዛሬ ምን ሆነሽ ነው ግን? ምንም ምን ያበዛው። እሺ በቃ አትግቢ አንቺ ወዛውኝ። እሷና እንሰራለን በቃ መስራ ካልፈለግሽ በቃ ስራ የራስ ጉዳይ እንዴ። ተረጋጊና እኔ ቁጭ ብለን እናውራ። ምን ሆነሽ ነው ግን? ይዘጋዋል በቃ አሁን ስልኩ። ዝጋው በቃ ብሬ በቃ አንተ ዝጋው።
በቃ እኛ ብቻ እንስራ በቃ አይ ለምን ትግባኔ ቆይ አንዴ እንትን ነው ማውራትን ፈልጋለሁ በቃ እንዴ ስልክ ላውራና ከገባች ትገባለች ካልገባች ደግሞ እኛ እንሰራዋለን ችግር የለውም እንዴ ተናደደች እኮ ፍቅረኛ እኮ ነው አውራ በቃ ደወለች ወይ የኔ ፍቅር ይቅርታ ስማ I'm not going to be able to get the money. ያለው ነገር በእንትን ላውራት እንዳትቀየማ ነው በቃ ደውልላት እንዴ ምን ሆነ ነው አትረጋጋም አረ ደውልላት ሄዳለች እንዴልሽ ነው ምታይ ይለችም ደወለች ላውራት ሄዳለች ደወለች ላውራት ወይ ፍቅር በጣም ይቅርታሽ በቃ ሀና እኮ ናት እንደዚህ የምታረገው ስንታ አንተ ስልክ አታውራ ስራ ምን ፈራ ነው አንዴ ምጣ ነው ስራ ነው አንዴ ምጣ I'm not going to be able to do this. ገኒ ፍራንክ ይቅርታ ይቅርታ ይገርም ፍራንክ ሁሌን ያታናድ በእናታችሁ እንዴ ተሰርቶልሻል ና አብርሃም እዛ ተወጥፈናል የሚቀርጽ አኔ እንደዚህ አይነት ፍራንክ አትስሩ ብያለሁ አይደለ አንተ ተበልክም ስራ ነው አይደለ አልወለት ድረስ ካሜራ ደቅ ነው ሌላ ወሬ ምናምን አያስፈልግም በቃ ሁሌ ምን ነገር ነው አይደል? እውነትሽ ነው እዚህ ላይ እውነትሽ ነው እንግዲህ አዎ ተሳክቶልና ትንሽ ተናዳለች ገኒ መዲያን ያለማ እያጥያ ፈም መስላለች በዚህ ጽይም ነው አለ እኔ አልወድማ ኪ ጣመ እንትኔ ማየት አለብሽ እኔ ከቤት ስወጣ ማለት ነው ለስራ ከወጣው ለስራ ነው እንጂ ፕራንክ ደግሞ አለው አይነት ካሜራ እንደዚህ ተደቅኖ ቆይ ደግሞ አብርሽ ይምጣ እዛው ስትሆጥፎ ነው አይደል የሚቀርጠው ለስራ ከሆነ ስራ ነው አይደል እዚህ ጋር ካሜራ ተደቅኖ አሎ እንትና እኔ ፍቅም እንትና አስብልም ግን ቆይ ገን ያናድርሽ እኔ ፍቅር ያለበት ፓርት ነው እንዴ አይደለም ስራ ከሆነ ስራ ነው ኦኬ ስራ ላይ ስልክ አታውራ ነው እንደዛ ነው ፍቅሩ አይደለም ያናደዳት አይደል ስራ አይደል እንደዚህ ካሜራ ደምጣ እንትን ታያለ እንዴ እኔ ሁላ ኩፋ አጨረች ባጭራኛለች የራስ ጉዳይ ምን አገባኝ የራስ ጥፋት ነው ቻለው እሺ አንተ ተቆይ እኔማ ስልክ ብቻ ነው ስደውል የነበርኩ እኔ ብራ የኔ ፍቅር የኔ ፍቅር አለ እኔ ፍቅር እኔ ስደውል የኔ ፍቅር አዎ እኔ ፍቅር አረ ምን እንደዚህ አይነት ነገር አብርሽ ታውቃለህ አሁን እንዲው ልብ ስትናየው ማለት ነው አይ እንደዚህ አይነት ነገር ታውቃለህና ለስራ ነው የመጣነው ለስራ ነው አይደለ ስራ ሰርተን ካሜራ ተደቅኖ ሁሌ እናገራለሁ አይደለ ካሜራ ተደቅኖ ለስራ ለምን ለስራ የመጣው አይደለም ለስራ ለስራ የወጣው ሁሉ ጥፍት ነው የሚል ብርሴ ማለት ነው ያ እንዴ ፍራንክ ስራ ነው ባይ ዘ ወይ ስለዚህ እን ማመን አለብሽ አንቺ ሰራንላት እሺ እሺ አውሪ አውሪ የተሰማሽን ነገር አውሪ ተረጋጊ ማኪ እሺ እሺ ማኪ ታውራሽ ማለት በጣም ታስፈራለች ወይኔ ገንዬ ታስፈራለች ፍራንክ አደረ አሷን አርግ እንዳትሉ አረ ባክሽ እንት ትደብደበኛለች ስሜቷ ራሱ ያና በቃ አስደነግጣልና ፊቷ ቀርየር ነው ያለው አይ ለማንኛውም የኔ ድርሻ ስልክ መደወል ነበር ስለዚህ እኔ በየማል ስደውል የነበርኩኝ እኔ ነኝ መቼም ገኒን ቆንጆ ፕራንክ እንደተሰራች ተናደደች በጣም ተመለሰም ፊቷ ሁሉ አልተመለሰም አዘሽ ነካበኝ እኔ እንደዚህ አይነት ፕራንክ እናንተ አንቺ ምን አተናዳ ነው ስትደውልልኝ አልተናደሽ እንዴ ያው ባጨረችኝ አታውቅ እሱ ነው እንጂ ሪያክሽን የኔ ፍቅስ አልተናደድሽ መብት እኮ ነው መብት ነው ግን ካሜራ ተደቅኖ አይወራም በቃ
أنا أقول لك زي كنا أنت متطلعوا لما تعرف برانك كم بقى أنا يجي متطوط مونس بيورك وين دزي أيهون يجي متطوط على ما هو لونه متفاي ما لنا كاميرا تدو سلكني عندنا هروب بلا لا وجنوا ولا لا نتوقف بلا لا بلا لا تموت بلا لا تموت نعم يا برانك حساب كتاري ما نادر نغني يا برانك حساب وين ما نادر وين سو ماسكرم نو እና እኔ በገለው ሰውን ቀጠቀጣችኝ እኮ ቀላል ቀጠቀጣችኝ እኮ ወይሻል ማንንም ቀላል ቀጠቀጣችኝ እንዴ ብር ነው አረ በስመ አብ ያለች ይገ ነው እንጂ እዚህ ሆኜ ማይችል ነበር ለማንኛውም ፕራንኩ እኔም ቪዲዮውን አላየሁትም ግን ሲለቀቃሉ ችግር የለውም ዋናው ነገር እንብኔ ባጭር ሰርታልኝ ያለች እነት አረ ተው አዎ የቆየችው ሁሉ ነው ያ ካት ገልግይም እንዴ እኔ አቃተችኝ እንዴ እሱ ከታችኝ እናስበው የኢትዮ ብራን ቤተሰቦች እንግዲህ ፈታ እንዳላችሁ ተስፋ እናደርጋለን ያው ገኒ ፈታ ታረጋለች ስትናደር ትንሽ ፈተለኝ አሪፍ ነው ዛሬ እኔም ጉንፋን ይዞኛል ብዙ ባላወራ ደስ ይለኛል መልካም ቆይታ ይሁንላችሁ ቪዲዮ ግን ጻሃዩ እየተቀያየረ ያው ትንሽ ቪዲዮ እንትን አለ አየሩ ትንሽ አስቸጋሪ ነው ይቅርታን ጠይቃለን እንግዲህ እንዳያችሁት ነው እኔ በአንስቼ እንደዚህ እኔ ፍቅር ብዬ ሙቼ ነበር እግዚአብሔር ነው አጣኝ አዚህ ከእንትኑ ጋር እንዳለ ነው ያላተመጪ ማለት ነው እና ደሞኒ ስላላሰቁት እንደዛ ስላላሰቁት ላይ ላይ እንደዚህ ነው እንትን ያለች አው እና በጣም ነው ከባድ ነበር አው እና ቤተሰቦቻችን እንግዲህ ግን ይቅርታ በጣ ይቅርታ ግን የለም እኔ ሁለተኛ ግን እንደዚህ ካሜራ ጠምዳቹ ስልክ ምናምን ተናግሬያለሁ ለምን እጂ የመጣሁት ሐሳብ ይሁሉ ነው የጠፋውን ቪዲዮ ሳልሰራ ወሬ ቢልል ነው ማለት ነው ሐሳቤ ነው የሚጠፋው ከየት ነው አፕዴት ማረገው ከየት ነው አፕዴት ማረገው በቃ ከዚህ ነው አብርሽ በእናት አትቀልድ አንተ ለምን እንደ እየቀለድኩ አይደለ እንዴ እኔ እኮ ትራንስፖርት ያወጣሁት እኮ ሐሳቤ ምናምን ከተሰረቀ ምንድነው እና ተረጋጋው ተረጋጋና ይመለሳል እኮ ፕራንክ ነው አይደለ ስለዚህ ሐሳቤ ሁሉ ነው የሚጠፋው ፕራንክ ነው ከቤት ወጣው ቪዲዮ ሰራለሁ ብዬ ነው አይደለ እዚህ ጋር ካሜራ ደቀናችሁ የኔ ፕራንክ ባይሆን ራሱ ነው ፍቅረኛዬ ከደወለች ማነሳለሁ እንዴ ፍቅረኛዬን ሄድና እዚያ ካሜራ ሳደም ትግሩ አሁን በቪዲዮ ላይ አታነሳም ወይ ፓውዝ ትለዋል የውነት ቢሆን ማለት እንዴ ቪዲዮ አይደለ መቼም ቪዲዮ ላይ አወራ አረ እውነተኛ ታወራ እንዴ ስለዚህ በቃ እኔ መቃውን ተረጋጋ አክሽ አረ ተነስተህ አይደች ናብርሽ አዳርሽ መረጋጋት ቻለችው ተነስተህ አይደች ቤተሰብ እንግዲህ ያው በቃ ተናዳ ይዳለች እንግዲህ አይገኝ ገኒ እንዲናት እንግዲህ ያው ሁላችሁም ቤተሰቦቻችን እንሰናበታቸው የተሰማሽንና ለቤተሰቦችም ትዩ ነገር ካለ እኔ በጣም ሁሌም በገኒ ፕራንክ ነው ምደነቀው ምደነግጠው ካየዋት ጊዜ ጀምሮ በጣም ነው በቃ ሾክ የሚያደርግ ጎበዝምናት አንድ አንድ ጊዜ በቃ አላቀ ስሜቷን መቆጣጠር ሁሉ እስከሚያቅተው ይችላልች ዛሬ ግን የውነቱን ስኪናውጣው ብለን የኔ ፍቅር ብሎ ቀድመን ነው አናደዳት አታውራ የኔ ፍቅራት በል ትላለች ብዙ ጊዜ ደ አዎ በጣም ስሜቷ ገርማ አለ ትላለ እዚህ ጋር እና ገርማ አለ አለ ያኪ ታርቀሪ ስሜትማ አለ ትላለ ስሜት አለ አይደል አዎ እንግዲህ ምን ይደረግ ዝም ያይን ፍቅርም ቆይ ወንድ ይሆን ይችላል ያው ቪዲዮን አላየሁትም እንጂ ብኖር ደስ ይለኝ ነበር ግን ያው ጥሩ እንደሚሆን ተስፋ አረጋለሁ ገኒም ያው ጓገጭ ስለምትለው አሪፍ ይሆናል አዎ እንግዲህ በጣም አሪፍ ነው ትንሽ አየሩም አስቸጋሪ ስለሆነ መልካም ጊዜ ተመኘንላችሁ ላይክ ሼር ሰብስክራይብ አድርጉ ባይ ባይ